ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን በዛሬ ፕሮግራሜ የምነግራችሁ በተደጋጋሚ በርካቶቻችሁ ከጸጉር ጋር ተያይዞ የምታነሱልኝ በርካታ ጥያቄዎች አሉ ጸጉሬ ይነቃቀላል ጸጉሬ ይረግፋል ምላድርግ እንዲሁም ደግሞ ጸጉሬ እየሳሳ ነው ወንዶችም ጸጉሬ ገባገባ እያለ በረሀ እየሆንኩ ነው ለዚህ ነገር መፍትሄ ካለ ወይንም ከጸጉር እድገት ጋር ተያይዞ መፍትሄ ካለ ጸጉሬን በምላሳድግ ጸጉሬ እንዳይረግፍ እንዳይሳሳ እንዳይሰባበር ላድርግ የሚሉ እንደዚህ ከጸጉር ጋር ተያይዞ በርካታ ጥያቄዎችን ታነሱልኛላችሁ ዛሬ ይሄንን ነገር ነው መነግራችሁ በዋናነት ለጸጉር እድገት የሚረዱ ነገሮችን እነግራችኋለሁ ጤናማ በሆነ መንገድ ጸጉራችሁን እንዴት ማሳደግ ማፏፏት እንደምትችሉ እንዲሁም ለሚሰባበር ለሚረክፍ ጸጉር ደግሞ መፍትሄ የምነግራችሁ ይሆናል ማለት ነው ዛሬ ከጸጉር እድገት ጋር ተያይዞ ያሉ መሰረታዊ ሀሳቦችን እናያለን አብራችሁኝ ቆዩ ለቻናሌ አዲስ የሆናችሁ ዶክተር የሆናስ ነኝ ቻናሌን ሰብስክራይብ በማድረግ የደውል ምልክቷንም በምጫን ቤተሰብ እንድትሆኑ ጋብዛለው ይሄ መረጃም በርካቶች ጋር እንዲደርስና እንዲማሩበት እንዲጠቀሙበት ላይክና ሸር እያረጋችሁ እንድታጋሯቸው በክብር እየጠየቁ በቀጥታ ወደ ሀሳባችንን ንግባ እንግዲህ ስለ ጸጉር ሲነሳ በመሰረታዊነት ማወቅ ያለባችሁ ጸጉር ሶስት የእድገት ሂደቶች አሉት ይሄ አናጅን ካታጅንና እና ቴሎጅን የምንላቸው የጸጉር እድገት ሂደቶች አሉ አንድ ሰው ጸጉሩ በነዚህ በሶስት ሂደቶች ውስጥ ነው የሚያልፈው አናጅን የምንለው እና ቴሎጅን የምንላቸው ሶስት የጸጉር እድገት አይነት ሂደቶች አሉ ማንኛውም ሰው በነዚህ በሶስት የጸጉር እድገት ሂደቶች ውስጥ ይሄዳል እነዚህ ነገሮች ምንድናቸው ናቸው ጊዜያቸው ስንዴት ነው የሚለውን ነገር እኔ በመጀመሪያ ደረጃ አናጅን የምንለው ጸጉር ማደግ የሚጀምርበት ወቅት ነው እንግዲህ ጸጉር መጀመሪያ አካባቢ ማደግ የሚጀምርበት ወቅት ይሄ ቢያንስ በአንድ ወር ውስጥ እስከ አንድ ነጥብ ሁለት አምስት ሴንቲሜትር ጸጉራችሁ ያድጋል በዚህ ወቅት ላይ እንግዲህ ይሄ ቢያንስ እስከ ሶስት አመት የሚሄድ ሂደት ነው የአንድ ሰው ጸጉር ከሶስት እስከ አምስት አመት ባለው ጊዜ ውስጥ እድገቱን ያቆማል እንግዲህ ይሄ አናጅን የምንለው ጸጉር የሚያድግበት የሚነሳበት መጀመሪያ ማደጊያ ወቅት ነው በአንድ ወር ውስጥ የአንድ ሰው ጸጉር እስከ አንድ ነጥብ ሁለት አምስት ሴንቲሜትር የሚያድግበት ወቅት ነው ይሄ ሂደት ከሶስት እስከ አምስት አመት ቢቆይ ነው ቢበዛ ከዛ ከሶስት እስከ አምስት አመት ከቆየ በኋላ እድገቱን ይጨርሳል ከዛ ወደ ሁለተኛው ስቴጅ ይገባል ሌላኛው ካታጅን የምንለው የእድገት ሂደት አለ ይሄ ካታጅን የምንለው ጸጉራችሁ ማደግ አቁሞ መነቃቀል የሚጀምርበት ወቅት ነው ይሄ ማለት ምንድን ነው አዳዲስ የጸጉር ቀዳዳዎች የሚፈጠሩበት ያረጀው ጸጉራችሁ ከሶስት እስከ አምስት አመት የቆየው ጸጉራችሁ የሚረክፍና በአዲስ የሚተካበት ወቅት ነው ይሄ እንግዲህ ቢያንስ ከሁለት እስከ 3 ሳምንት እንደዚህ አይነት ሂደቶች ይሄዳሉ አሁን ጤናማ የምንለው የፀጉር መነቃቀል ሂደት አለ ወይንም ጤናማ የምንለው የፀጉር መርገፍ ወቅት አለ ወቅቱን ጠብቆ የሚረክፍ ፀጉር ከሆነ አዲስ ቀዳዳዎች እየተፈጠሩ አዲስ የፀጉር እድገት የሚጀምርበት ወቅት ስለሆነ የመጀመሪያው ጸጉራቹ እየረገፈ የሚሄድበት ወቅት አለ ይሄ ካታጅን የምንለው ጸጉር የሚቀየርበት ወቅት ነው ሶስተኛው ቴሎጅን የምንለው አለ ይሄ እንግዲህ ጸጉር ሙሉ ለሙሉ ማደግ የሚያቆምበት ወቅት ነው ይሄ አንድ ሰው ቢያንስ ለሶስት ወር ጸጉር የማያበቅልበት የማያድግበት ወቅት አለ ይሄ በአመታት አንዴ ከሶስት እስከ አምስት አመት አንዴ ባለው ውስጥ የሚፈጠር የጸጉር እድገት ማቆሚያ ወቅት አለ ይሄ ቢያንስ እስከ ሶስት ወር የሚቆይ ቴሎጅን የምንለው የጸጉር እድገት የሚቆምበት ወቅት አለ ስለዚህ እነዚህ አናጅን ካታጅን ቴሎጅን የምንላቸው በአንድ ሰው ውስጥ የሚሄዱ የጸጉር እድገት ሂደቶች ናቸው ነገር ግን ይሄ የጸጉር እድገት ሂደት እንዲስተጓጎል የሚያደርጉ ደግሞ በርካታ ነገሮች አሉ ጤናማ አመጋገብ አለመኖር ጭንቀት በቂ እንቅልፍ አለማግኘት በርካታ ነገሮች ይሄ የጸጉር እድገት ሂደት እንዲስተጓጎል ያደርጋሉ ስለዚህ ወደ መፍትሄው ንግባና አንድ ሰው ጤናማ ጸጉር እንዲኖረው የፏፏ ያማረ የማይረግፍ ጸጉር እንዲኖረው ምን ማድረግ አለበት የሚለውን እንመልከት በአንደኛ ደረጃ ማድረግ ያለባችሁ ጤናማ የአመጋገብ ሂደት መኖር ነው እንግዲህ ጤናማ አመጋገብ ምንለው ከፕሮቲንም ከቫይታሚን ከሚኔራል ከተለያዩ ንጥረ ነገሮች ሰውነታችሁ ማግኘት ያለበትን በቂ ነገር ስትሰጡት ነው በተለይ በተለይ ፕሮቲን ቫይታሚን ሚኒራል ለጸጉር እድገት እጅግ በጣም ጠቃሚና አስፈላጊ ናቸው የራስ ቅላችሁ ጤናማ እንዲሆን እንዲሁም ደግሞ በራስ ቅል አካባቢ ያሉ የደም ቧንቧዎች በበቂ ሁኔታ ደም እንዲያገኙ ሴሎቻችሁ ጤናማ ሆነው በተገቢው መንገድ ጸጉር የማብቀል ሂደቱ እንዲካሄድ እነዚህ ፕሮቲን ቫይታሚን ሚኒራል የምንላቸው ከራስ ቀል ጋር ከጸጉር ጋር ተያይዞ በርካታ ጠቀሜታዎችን ይሰጠናል ስለዚህ ጤናማ የምግብ ሂደት መከተል አንደኛው ጸጉራችሁን የምጠብቁበት መንገድ ነው ሌላኛው ፍራፍሬዎችን አዘውትሮ መመገብ ፍራፍሬ ብቻ ሳይሆን ፍራፍሬ አትክልት በተለይ በተለይ አረንጓዴ ጎመን የተክል ዘሮች መመገብ ቲማቲም እንጆሪ እጅግ በጣም እነዚህ በተለይ ፍራፍሬዎች ቲማቲም እንጆሪ ጎመንና እና አረንጓዴ ተክሎች በአጠቃላይ ከጸጉር እድገት ጋር ተያይዞ በርካታ ጥቅም አላቸው እነዚህንም መመገብ አለባችሁ ሶስተኛው ምስር ነው እንግዲህ ምስርን መመገብ ምስር በውስጡ አይረን አለው በምስር ውስጥ የምናገኘው አይረን ለጸጉር እድገት ይሄ የጸጉር መሳሳት መሰባበር እነሱን ችግሮች ለመከላከል ና ጸጉራችሁ በጣም ለስላሳ ጤናማ ጸጉር እንዲኖራችሁ የማድረግ ስራን ይሰራል ስለዚህ ምስር መመገብ በራሱ ከፍተኛ ጠቀሜታ እንዳለው ማወቅ አለባችሁ ሌላው የሳልመን አሳ ነው እንግዲህ የሳልመን አሳ በዋናነት በውስጡ ኦሜጋ ስሪ ፋቲ እና ቫይታሚን እናገኛለን ይሄ በሳልመን አሳ ውስጥ የምናገኛቸው ኦሜጋ ስሪ እና ቫይታሚን ለጸጉር እድገት እጅግ በጣም ከፍተኛ አስተዋጽኦ ያደርጋሉ ሌላኛው ነገር ደግሞ ምንድን ነው ለውዝ ነው እንግዲህ ለውዝ በውስጡ እንደ ቫይታሚን ባዮቲን ሚኒራል እናገኛለን በዚህ በለውዝ ውስጥ የምናገኛቸው እነዚህ ንጥረ ነገሮች ከጸጉር መሰባበር መርገፍ መሳሳት ጋር ተያይዞ ከፍተኛ ለውጥ የሚያመጡና ለራስ ቅል ጤና እጅግ በጣም ተስማሚ የሆኑ ናቸው ከዚህ ውጭ ደግሞ የራስ ቅልን ማሳጅ ማድረግ በነገራችን ላይ በተቻላቸው አቀም በተለይ በተለይ በኮኮናት ዘይት የራስ ቅላችሁን ቅስ እያደረጋችሁ ማሳጅ ብታደርጉ ይሄ በራሱ ከጸጉር እድገት ጋር እና ከጸጉር ጤና ጋር ተያይዞ ከፍተኛ ለውጥ የሚያመጣላችሁ ነገር ነው በተለይ በተለይ የደም ዝውውርን በማስተካከል እንግዲህ ወደ ራስ ቅላችሁ አካባቢ የሚገባው የደም ፍሰት ጤናማ በሚሆንበት ጊዜ የደም ዝውውራችሁ በተስተካከለ ጊዜ የፀጉር እድገት በከፍተኛ ሁኔታ ይጨምራል ጸጉራችሁ በአጠቃላይ ጤናማ እንዲሆን ያደርጋል ለዚህ ደግሞ የደም ዝውውርን ለማስተካከል አመጋገብን ከማስተካከል ባለፈ ደግሞ የራስ ቀልን በኮኮናት ኦይል ማሳጅ ማድረግ እንደ ሌላኛ መፍትሄ መጠቀም ትችላላችሁ ቀስ እያላችሁ ቢያንስ ለአስር ደቂቃ የራስ ቅላችሁን በኮኮናት ኦይል ማሳጅ ብታደርጉ ይሄ በራሱ ትልቅ ለውጥ ያመጣላችኋል ከዚህ ውጭ ደግሞ አንዳንድ ስህተቶች አሉ ለምሳሌ ጸጉራችሁን አብዝታችሁ መታጠብ ይሄ ለጸጉር እጅግ በጣም አደገኛ እንደሆነ ማወቅ አለባችሁ ጸጉራችሁን ቀን በቀን በተደጋጋሚ የምትታጠቡ ከሆነ ጸጉራችሁ እየተሰባበረ እየረገፈ ይሄዳል እንዲሁም ደግሞ ከጸጉር እድገት ጋር ተያይዞ ከፍተኛ ችግር ያመጣባቸዋል በተቻላችሁ አቅም በተደጋጋሚ አብዝታችሁ ጸጉራችሁን ባትታጠቡ መልካም ነው ሌላው ደግሞ ጸጉርን ከማበጠር ጋር ተያይዞ ለምሳሌ ጸጉራችሁን ረጅም ሰዓት የምታበጥሩ ሰዎች ይሄም የጸጉር ወይም የራስ ቅላችሁ ቀዳዳ ላይ ከፍተኛ ከፍተኛ ጉዳት እንደሚያመጣ ማወቅ አለባችሁ በተቻላችሁ አቅም ከአስር ደቂቃ በላይ ጸጉርን ማበጠር የለባችሁ በተለይ ሴቶች ጸጉራችሁን ስታበጥሩ ለረጅም ሰዓት በጣም እየሳባችሁ እየወጠራችሁ ጸጉራችሁን የምትልጉ የምታበጥሩ ከሆነ የራስ ቀል ቀዳዳዎች ስለሚጎዱ ይሄ የጸጉር እድገት ላይ ከፍተኛ ጫና ያሳድራል ስለዚህ ከአስር ደቂቃ በላይ ጸጉርን ማበጠር ተገቢ እንዳልሆነ ማወቅ አለባችሁ ሌላው ደግሞ ጭንቀትን ማስወገድ እንግዲህ የሰውነት ሰውነታችሁ ላይ የስትረስ ሆርሞን የጭንቀት ሆርሞን በከፍተኛ ሁኔታ በሚመነጭበት ጊዜ አንደኛው ጉዳቱ ወደ ራስ ቅል የሚሄደውን የደም ዝውውር ማስተጓጎል ወይንም ደግሞ በቂ ደም ወደ ራሳችሁ እንዳይደርስ የጸጉር እድገት ጋር በአጠቃላይ ከፍተኛ ጫና ያሳድራል ስለዚህ ይሄ ጭንቀት ስትረስን ማስወገድ ይኖርባቸዋል ማለት ነው ሌላው ደግሞ በቂ እንቅልፍ ማግኘት ነው እንግዲህ አንድ ሰው ቢያንስ ከሰባት ሰዓት በታች መተኛት የለበትም ከሰባት እስከ ስምንት ሰዓት ጤናማ የሆነ እንቅልፍ አንድ ሰው ማግኘት አለበት ከአምስት ሰዓት ከስድስት ሰዓት ያነሰ የምትተኙ ከሆነ ከጸጉር እድገት ጋር ጋር ተያይዞ ብቻ ሳይሆን ከተለያዩ የጤና ችግሮች ጋር በርካታ ጉዳት ሊያመጣባችሁ ይችላል ነገር ግን ለጸጉር እድገት በራሱ ይሄ እንደ አንድ ችግር እንደሆነ ማወቅ አለባችሁ በቂ እንቅልፍ የማታገኙ ከሆነ የጸጉር እድገት ጋር ከፍተኛ ጫና ያሳድራል ሌላው ደግሞ የቀይ ሽንኩርት ጁስን መቀመ መቀባት ነው እንግዲህ ቀይ ሽንኩርትን በደንብ ትፈጩና ውሃውን አጥልላችሁ የራስ ቅላችሁን መቀባት ይሄ በቀይ ሽንኩርት ውስጥ የሚገኙ ንጥረ ነገሮች ለጸጉራችሁ እድገት እጅግ በጣም ጠቃሚ ናቸው ስለዚህ አልፎ አልፎ ቢያንስ በሳምንት አንድ ጊዜ በቀይ ሽንኩርት ውሃ ጸጉርን መታጠብ እጅግ በጣም ጠቃሚ እንደሆነ ማወቅ አለባችሁ ሌላው በቂ ውሃ መጠጣት ነው እንግዲህ በቀኑስ ቢያንስ ከስምንት ብርጭቆ ያላነሰ ወይንም ከሁለት ሜትር ያላነሰ ውሃ አንድ ሰው ማግኘት መቻል ይኖርባቸዋል ይሄ ድርቀት የሰውነት ድርቀት በራሱ ከጸጉር እድገት ጋር ከደም ዝውውር ጋር ተያይዞ ከፍተኛ ጉዳት ሊያመጣ ይችላል በአጠቃላይ እንግዲህ እነዚህን አሁን የነገርኳችሁን የዘረዘርኩላችሁን ነገሮች በማድረግ በማስተካከል ጸጉራችሁ እንዳይረግፍ በተደጋጋሚ ጸጉሬ እየረገፈ ነው እየሳሳ ነው እየተነቃቀለ ነው እየተሰባበረ ነው ብላችሁ የጠየቃችሁኝ እነዚህ እነዚህ ነገሮች በማድረግ ጸጉራችሁ ጤናማ ለስላሳ በደንብ የፏፏ ያደገ ከለሩ ጤናማ የሆነ እንዲሆንላችሁ ማድረግ ትችላላችሁ በጤናማ መንገድ ማለት ነው ዶክተር ዮናስ ነበርኩ ይህን ሀሳብ ላይክ ና ሼር በማድረግ ለሌሎችም አጋሯቸው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሆኑ የዛሬን በዚሁ አበቃው በቀጣይ ቀን ደግሞ በአዲስ አብ ዳግም የምንገናኝ ይሆናል እስከዛው በያላችሁበት መልካም ጊዜ